ይኸው ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የዛሬ እንግዳችን ዶክተር ዳዊት ወንድምአገኝ በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰርና የጥቁር አንበሳ የጤና ሕክምና ሳይንስ ኮሌጅን በመክተል ፕሬዝዳንትነት ማዕረግ ይመራሉ። ዶክተር ዳዊት ከአእምሮ ሕክምና ሙያቸው በተጨማሪ የግጥም መድበልና የአለመኖር ልቦለድ መጽሐፍ ደራሲም ናቸው። በማህበረሰብ ጉዳዮች ላይ ሐሳባቸውን በተለያዩ መድረኮች ላይ በማቅረብም ይታወቃሉ። ዶክተር ዳዊት ከሕክምና በተጨማሪ ፍልስፍናም አጥንተዋል። ለኪነ ጥበብ፣ ሙዚቃ፣ ስነ ጽሑፍ ልዩ ፍቅር ካላቸው የአእምሮ ሐኪሙ ከዶክተር ዳዊት ጋር ስለ ሙያቸው፣ ስለ አለመኖር መጽሐፋቸው፣ ስለ ህይወት በሰፊው ተጫውተናል። በሁለት ክፍል ግብዣ ለዛሬ እንዲህ ከሙዚቃ ጋር አሰናድተናል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የረፍት ጊዜያችሁን ከኛ ጋር በጨዋታ ስለምታሳልፉ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ዳዊት አንድ ጥያቄ ይዤ ነበረ። የአእምሮ ሐኪሞች፣ ተመራማሪዎች፣ መምህራን በማህበረሰቡ ውስጥ የተለየ ሚና ሊኖራቸው ይገባል ብለህ ታስባለህ ወይ? ለምሳሌ የማህበረሰቡን ባህሪ በማጥናት በመከታተል ለችግሮቹ መፍትሄ በመፈለግ መፍትሄን በማቅረብ ነው ወይስ ለዚህ የተለየ ጥናት ዘርፍ ይኖረዋል? እሱንም አብረህ ብታየው ይሄ የማህበረሰብ የባህሪ ለውጥ ከዚህ በፊትም በተገናኘንበት ጊዜ ኤችአይቪን ወይንም ደግሞ ሌላ ወረርሽኝን በሚመለከት ያነሳናቸው ነገሮች አሉ። አሁንም ደግሞ ከለውጥ ጋር በሚመጣ ይሄ በግጭቶች በርስ በርስ መጠራጠር የሚመጣውንም ነገር ተስፋና ስጋትን አንድ ላይ አያይዞ እነዚህን አደጋዎች ቀድሞ ለማየትና እንደው እዚህ ላይ ለመመራመር ምን አስተዋጽኦ ይኖረዋል ብዬ ነው። አንደኛ በጣም ትልቅ አስተዋጽኦ ይኖረዋል። ሁለተኛ ዋናው ከምንለው ኃላፊነታችን ውስጥ አንዱ ይሄ መሆን አለበት ብዬ ነው እኔ ማምነው። አንዳንዶቹ ቀድሞ ይሄ የገባቸው ታል እንደ ፕሮፌሰር መስፍራ አይነቶቹ አሁን ቀድሞ ይሄ የገባው ይመስለኛል። ባለው ማህበራዊ ተሳትፎ ከድሮ ጀምሮ ያለውን ሳይ ቀድሞ ይገባዋል። አሁን ብዙ ወጣቶቹ እንደዚህ እንዲበረታቱን እናረጋለን። እኛ ምን መከራለን? ኃላፊነታችን ምንድነው? ኃላፊነታችን እኛ የባህሪ ተመልካቾች ነን ማለት ከጎን ሆነን በግለሰብ ደረጃ ሰው ምንድን ነው የሚያደርገው? ለምንድን ነው የሚያደርገው? እንዴት ነው እንደዚህ የሚያደርገው የሚለውን መጠየቅ፣ መፈተሽ፣ ለሱ መፍትሄም መላሽም መስጠት። በቡድን ደረጃ ሲሆን ደግሞ ያ የግለሰቡ አስተሳሰብ፣ ፍላጎት፣ ድርጊቶች በቡድን ውስጥ እንዴት ሆኖ ይሄዳሉ የሚለውን የመመለስ። ከዛ ደግሞ የማህበረሰብ አው መሰረታዊ ሆነውን ማንነት፣ እኔ ማለት ምን ማለት ነው? ከየት ነው የሚመጣው? እኔ እንዲነኝ የምለው ነገር እንዴት ነው የሚመሰረተው የሚለውን የመጠየቅና ያንን ደግሞ መጠየቅ ብቻ አለ የምናቀውንም የማስተማር ኃላፊነት አለብን ብዬ አስባለሁ። ምክንያቱም ብዙ አሁን ወገናችን የሚጎዳው እኔ ባለማወቅ ነው ብዬ አስባለሁ። ማለት በሚያሳዝን ሁኔታ የወገናችንን አለማወቅ ወይም በአግባቡ አለመረዳት ተጠቅመው ጥቂት ሰዎች በየትኛውም በኩል ያሉት ማለት ጥቂት ሰዎች እነሱ በፈለጉት እኛ እናቃለን በሚለው መንገድ ይመሩታል። ይሄ ለምሳሌ እንበል 50-60% ማህበረሰብ የነቃ እና ነገሮችን የሚያቅ ይሄ ነገር ምንድን ነው የሚለውን የሚያቅ ቢሆን በቀላሉ በግለሰቦች ተጠልፎ ወይ በአንድ በሁለት ሐሳቦች ተይዞ የሚሄድ ድሉ አነስተኛ ነው። ስለዚህ እንደኛ አይነት ሰዎች አንዱ ድርብ ኃላፊነታችን የምናውቀውንም የማሳወቅ ሁኔታ የማሳወቅ ግዴታ መሆን አለበት። ለምሳሌ አሁን የሀገራችን ስንወስድ ይሄ ከማንነት ጋር የተያዘ በጣም ብዙ ችግሮች አሉ ማለት በብሔርም በለው በሃይማኖትም በለው እንደዚህ የመሳሰለው አለና እሱ ማለት እኔ የሚለው ሐሳብ ከየት መጣ የሚለው ማስተማር ያስፈልጋል። ሰው ሲወለድ የሚያውቀው ነገር ምንም እኔንም አያውቅም ሲጀምር የሚያውቀው ነገር ስሜት ነው። ያቱም ህፃን ልጅ ሲወለድ ሁላችንም እናውቃለን ያለቅሳል። ስለበረደው ነው የሚያለቅሰው፣ ያለቅሳል ስለሞቀው ነው የሚያለቅሰው፣ ያለቅሳል ስለራበው ነው የሚያለቅሰው። ይሄው ነው የሚያውቀው ነገር ወይ የምታውቀው ነገር ስሜት ነው። ቀጥሎም የምታውቀው ነገር ደግሞ ሁሉን ነገር አድራጊነትን ነው። ምክንያቱም ሌላ ምንም ነገር በማላቅበት ጊዜ ሳለቅስ የሆነ ነገር መጥፋፊ ውስጥ ይገባል። ሳለቅስ የበረደኝ ይሸፈናል ወይ የሞቀኝ ወይ ይታጠባለሁ። ስለዚህ ሁሉን አድራጊነት ነው። የመጀመሪያው ማንነት ያ ነው፣ ስሜት ብቻ ነው። ከዛ ግን ስንቆይ
እኔ እንደፈለኩ እንዳልሆነ ሲገባይ ማለት ነው። እኔ ባልኩ ቁጥር ጡት ስለማይመጣ፣ እኔ ባልኩ ቁጥር ልብስ ስለማይቀየር፣ እኔና ይሄ በዚህኛው በስሜቴና በሆነ በሌላ አካል መካከል ልዩነት አለ። ስለዚህ ያ እናት ነው ወላጅ ነው ምናምን ይባል ነገር የለም። ግን ያ ሌላ እኔና ሌላ የሚለው አሁን ልክ ይሄ እንግዲህ ወደ ማንነት በኋላ ስናመጣው እኔና እነሱ ወደሚለው እኔና ሌላ የሚለው ይመጣል። ከዛ ቀስ ሲል ደግሞ ሲቆይ ደግሞ አሃ እኔና ሌላ ብቻ ሳይሆን ይሄ ሌላ ደግሞ በጣም እኔ የሚንከባከበኝ እኔ የፈለኩትን የሚያረግልኝ ሁሉን አድራጊ ሁሉን ቻይ ሁሉን ፈጣሪ ይሆናል። ስለዚህ ማንኛውም ልጅ ፈጣሪ የሚባል ነገር ከማወቁ በፊት ወላጆች ያውቃል። ወላጅ መሆናቸውን ሳይቀር ፈጣሪነታቸውን ነው የሚያውቀው። ስለዚህ ወራት እየጨመሩ 6 7 8 ወር የሆነ ሲመጣ ደግሞ እቺ ብቻ ሳትቶ በመሃል ሌሎችም አሉ። በየመሃሉ እየመጣ እየገባ የሚወጣና አባት እንበለው ወይ ምን እንበለው አናቀም፣ ግን የሚቆራረጡ አለ፣ ግንኙነቱን የሚቆራረጥ አለ። ስለዚህ እኔ ብቻ አይደለሁም ሌላ ይሄ ነገር ለካ ብዙ ነው። ወደ 8 ወር አካባቢ እንግዳ መለየት እንጀምራለን። ስለዚህ ከስምንት ወር በታች ያሉ ህጻናት ልጆችን አሁን ወስደን የትም ያህል እንዲህ ስንል መጥቶ ያቅፉናል። ስምንት ወር ላይ ያ ልጅ እንዲህ ሲባ ይሸሻል። ቤተሰብና የለመድኩትና ያለመድኩት የሚል መከፋፈል ይመጣል። ከዛ መዳህ መውጣ ሲጀመር ለካ ይሄ ነገር ሰፊ ነው፣ ሌሎች ደግሞ እዛም አሉ፣ ለካ እኔንም ይመስሉም አሉ፣ ከኔ ከፍ የሚሉ አሉ፣ ከኔ እነሱን እየለመድኩ ውስጤ እያስገባው ከውጭ ያሉት አዲሶቹን እያደግኩት ይሄን እንግዲህ ያው በቃ እስከ እድሜያችን መጨረሻ ብናየው ከውጭ ወደ ውስጥ ሌላን እያስገባን የኔ እያደረግን ማለት ነው። ሌላን እያስገባን የኔ እያደረግን ነው ማንነት የሚገነባው። ይሄ ማናችን ብንጠራጠረው ማንችል እውነት ነው። በፈለግነው የፖለቲካ አመለካከት እናጥቃው ብንል የሚጠቃ ሀሳብ አይደለም። አንድ ሰው በተፈጥሮ ራሱን ከሌላ የሚለይበት አኗኗር እና የተፈጥሮ ሂደት ይሄ ነው። ይሄን ማስተማር እንደ ምሳሌ ላንሳው ብዬ እኔ ይሄን ማስተማር የኛ ኃላፊነት ነው። ምክንያቱም እኔ ኃላፊነቴ ማከም ነው። በቃ አክማለሁኝ። እኔ ጋ የታመመ ሰው ታክሞ ይሄዳል። የመጣልኝ ተማሪ አስተምራለሁ ልል ይችላለኝ። ግን እንደደረስንበት ዘመን የደረስንበት ዘመን ሰዎች፣ ሀገር፣ ቦታ የሚጥልብን ደግሞ ኃላፊነት አለና አንዱ ኃላፊነታችን ይሄ ነው። ለማህበረሰብ የተቻለንን ያህል ማስተማር መቻል፣ በንግግሮቻችን ማስተማር፣ በጽሁፎቻችን ማስተማር፣ በክርክሮቻችን ማስተማር፣ ባገኘነው አጋጣሚ በጨዋታ መሀልም እንኳን ይህን ማስተማር ኃላፊነታችን ነው ብዬ በጣም አምናለሁ። ባህሪውንም የማህበረሰቡን ባህሪም በየጊዜው ምክንያቱም በብዙ ምክንያቶች ይለዋወጣል ብዬ ቅድም ኤችአይቪ እንትን ያስገባሁት ለግንኙነት የተለየ ነገር ትቶልን ሄደዋል። የምናፍርበትን የማናፍርበትን ሁሉ እንግዲህ በቀላሉ የተፈጥሮ ነገር መሆኑን እንድንረዳ አድርጎናል። ከዚህ በፊት ያልነበረ ነው። ምናልባት በእኛ ወጣትነት ጊዜ ስለ ወር አበባ ከወላጆቻችን ጋር ማውራት ከባድ ነበር። አሁን የደረስንበትን እናየዋለን። በዛ ችግር ምክንያት ነው ይሄ የመጣው እና አንድ ማህበረሰብ ሁል ጊዜ የሚመጡ ችግሮችንም ሆነ ተግዳሮት ነው የሚባለው በዘመኑ ቋንቋ እነሱን እያለፈ እየተማረ ባህሪውን እየቀረጸ የሚሄድበትን ነገር ብዙ ጊዜ በማህበራዊ ጥናት ደካማ ይመስለኛል። የኔ ሀሳብ ነው ይሄ። እንግዲህ እንትን ነው አሁን የእኛ እንግዲህ የሚሰው ሰው ይቅርታ እንኳ አልጠይቅበትም ማለት ከማስበው ነገር ነው ይሄ። የእኚህ ጥናቶቻችን የተንጠለጠሉ ናቸው። ችግራቸው እሱ ነው ማለት ከምንኖርበት እውነታ ጋር በጣም ተንጠልጥለው ያሉ ናቸው፣ አይደርሱም። ስለዚህ ብዙ የማህበራዊ ዘርፍ ጥናቶች አሉ፣ ለምሳሌ ይወጣሉ፣ እናነባቸዋለን። ግን ዞር ብዬ እሺ ይሄን ጥናት ይዤ ብዬ ሳይ ጠብ የሚል ነገር የለውም። አብሮን ለሚኖሩ ሰዎች የሚሆን ነገር የለውም እና እሱ ላይ ድካም አለ። ይሄን አመን ያለብን ነገር ይመስለኛል፣ የእኛም ጥናቶች ጨምሮ ማለት ነው። ብዙ ነገር የመንጠልጠልና የመዘርዘር ሊስት የማድረግ ለምሳሌ እንደዚህ ያህል ይሄን ያህል ሰዎች እንደዚህ አይነት በሽታ አለባቸው። ለምሳሌ በአእምሮ ህመም ከሆነ አንድ አራተኛ የሚሆነው ሰው የጭንቀት ህመም ሊኖረው ይችላል። እንደዚህ እሺ፣ አዎ ጥሩ ነው፣ ግን ከዛስ የሚለው ጋር ብዙ የምንለው ነገር የለም። እሱ በጣም የሚጎለው ነገር ቅድም ካልኩት ጋር ይያዛል። በተወሰነ መልክ እውቀታችን ከሌላ ቦታ የመጣ ስለሆነ እዚህ ላይ መጥቶ ግጥም ስለማይል ይቸግረናል። እችኛዋን ደግሞ አልፎ ለማጥናት ድፍረቱም አንዳንዴ እንትን ይለናል። ሌሎችም እንደዚህ ጥናቶች ከማጠ ብዙ ችግሮች ተያይዘው የሚመጡበት አሉ። ግን ማህበረሰብ እንደየዘመኑ የሚጋለጥባቸው የራሱ ለመኖር ሲል የሚያልፋቸው ችግሮች ይኖራል። በእኛ ሀገር ታሪክ ዝም ብለ ተመልሰን ብንሄድ በጣም ብዙ ችግር መቁጠር እንችላለን፣ ያለፉ ችግሮችን። በጣም ደግሞ ብዙ መልካም ጊዜዎችንም መቁጠር እንችላለን። እንደ የዘመናችን የሚሆነው ማህበራዊ ባህሪ የሚባል ነገር ካለ ባህሪያችን ምንድን ነው? እሱስ አሁን ለሚገጥሙ ችግሮች እንዴት ነው
ሊያግዘን የሚችለው ወይ ላብሰው የሚችለው የሚለውንም የማጥናትና ያንን የመተንተን ያንን ደግሞ የማስተማር ኃላፊነት መልሶ እኛው ላይ የሚወድቅ ነው የሚሆነው። ለምሳሌ እንዲሁ በግርድፉ እንደ ተመልካች ስናየው ይሄ ሰጀስታቢሊቲ እንለዋለን በአምሮ ህክምና በስነ ልቦና የተባለውን የመቀበል ዝንባሌ ያለው እኛ ወደ እስከመጨረሻው ብንሄድ የተባለውን የመቀበል ዝንባሌ ያለ ይሄ እንግዲህ ወደኋላ በተወሰኑ ጥናቶች አሁን ለማየት ሞክረናል። እንደዚህ በተወሰነ ከትምርት ጋር ያያዛሉ ከትምርትና ከባህላዊ ትምርታችን ጋር ያቀድብስና ዋና ነበር ማለት የቃል ትምርት አው የቃል ትምርት ይነገረኛል ይዟል አልጠይቀው ይነገረኛል ይዟል ከፍሲል መጠየቅ ኑሮ ይችላል ግን በመሰረታዊ ደረጃ የተባለ ነገር መጠየቅና ያንን መቀበል አንድ ሁለተኛ ቅድም ስለ ሚሊተሪ እንተስን ነበር ተዋረድ በእኛ ሀገር ተዋረድ አሁንም እንኳን ማለት ነው አሁንም ቢሆን ተዋረድ ሰዎች የሚያከብሩት ነገር ነው። ስለዚህ አንድ ሰው የበላይ ካለው ይሄ ነገር በቃ ብሎ ማድረግ አለ። ያ ደግሞ የሚሆንበት ምክንያት ተዋረድን አለመከተል የተባለን አለመቀበል ወደ ኋላ መለስንል ያስከተለው ነገር ጉዳት ነው እና ሰዎች ሁሉ ጊዜ የሚያስታውሱት ጉዳቱ ነው። ስለሚያስካው አይ ይሄ ነገር አለቃ ብሏል ካላደረኩ ችግር ነው ስለዚህ ባላምንበትም ባረገው ይሻላል ከሌ እንደዚህ ብሏል ባልወጣ ችግር ነው ስለዚህ እጄ ብሰለፍ ይሻላል እንደዚህ ብልሻል የሚል አለ። ለምሳሌ ይሄ የምናየው ነገር ነው ግን እንዴት ነው ከዚህ ለናወጣ የምንችለው? ሰዎች በጋራ ሲሆኑ በቡድን ሲሆኑ የማሰብ አቅማቸው ለምሳሌ ዝቅ እንደሚል እናቃለን በጥናቶች። አሁን በግላችን ያለን የማሰብ ማለት የብስለት የብልህነት ደረጃችን ከፍ ያለ ሰዎች በቡድን ስንሆን እንዳለ አማካዩ ዝቅ ይላል አማካዩ ዝቅ ይልና አንዳንድ በቡድን የምናረገው ነገር በጣም በኋላ ለብቻችን ሆነን ምን ሆኜ ነው እዚህ ውስጥ የገባሁት እንላለንና አንዳንድ ጊዜ አስፈልጊ ነው እንደ ለምሳሌ ኳስ ምናምን ስናይ ብሔራዊ ቡድን ኳስ ተጫውቶ አሸነፉ ምናምን ያየን እንጨፍራለን ለብቻ ሜዳ ላይ ጨፍር ብቻ የሚሆን ነገር አይደለም። ተወሰነ የሚያስሚጠቅበት ጊዜ አለ ግን በአብዛኛው በቡድን በመሆንበት ጊዜ የማሰብ አቅማችን ዝቅ እንደሚል ግን መረዳት ያስፈልጋልና እሱን ቀድሞ አውቆ ቡድኑ ስገባ ተጠንቅቄ ነው መግባት ያለብኝ በምን ደረጃ ነው የቡድኑ አባልም ሆኖ ግን ራሴንም ደግሞ እኔነቴን ይዤ ደግሞ መቀላቀለው የሚለው እነዚህ ነገሮች ማየት ይፈልጋል። እንዳልሽው ግን ደከም ያሉ ስለሆነ ጥናቶቻችን ወርደን ከዛ ስለዚህ በዚህ መልክ ብናስተምር እንደዚህ ብናረገው የሚል የለንም። ለምሳሌ እንደዚያ የማሰብ ቅድም ስናወራ ፍልስፍና እንደ ስንለም የማሰብ የመጠየቅ አቅምን እንዴት ማጎልበት ይቻላል ብለም መጠየቅ አለብን። የሚያስፈልጊ እንደሆነ እናቋለን እንዴት እንደምናረገው አናውቅም። ምን ያስታውሰኛል የስለቻዩም ስላነሳች አንድ ሰው በጣም ትልቅ ፋሽን ሆነ በእኔ ሃይ ስኩል በነበርኩበት ጊዜ ክበቦች እነዚህ የትምርት ክበቦች HIV ክበብ ነበር ይሄ ጸረ ሱስ ድራግ እንደዚህ ክበብ ምናምን እየተባለ በሃይ ስኩል ውስጥ እዛው የሬዲዮ ፕሮግራሞቹ የሚመስሉ ነበሩና አሁን ምናልባት በሃይ ስኩል ራሱ አስቸጋሪ ሊሆን ይችላል ግን ከሃይ ስኩል በታች ባሉ ትንሽ የሐሳብ ክበቦች ማቋቋም ይቻላሉ። ትንሽ ልጆች 10 አመት 11 አመት 8 አመት እንደ በእድሜያቸው ልክ የሚሆን የስሜትና የማህበራዊ ግንኙነት ክበቦች ስሜታቸውን እንዴት ልጆች መግለጽ ይችላሉ ማህበራዊ ግንኙነት እንዴት መሄድ ይችላል ካላደረግነው አይሆንማ ማለት አሁንኛ አድገው ወጣቶች በሳልና ንቁ እንዲሆኑ ነው የምንጠብቀው ከታ ማለት ያ ሊሆን አይችልም። እነዚህ ነገሮች ለማድረግ ግን የማህበራዊ ጥናት ዘርፉ በጠቅላላ ትኩረት ካለው መነሳት መቻል አለበት። ያለንበት ዑነታ ምንድነው? ይሄ ዑነታ ላይ የተቀመጡ ችግሮች ምንድናቸው? እነሱን ምንፈታው? የትኛውን ጥያቄ سنመልስ ነው የሚሉ ጥናቶች በጣም ያስፈልጉናል። ዞሮ ዞሮ ግን ይሄን ለማድረግ ደግሞ ገንዘብ ይፈልጋል። ስለዚህ ገንዘብ ባለ ገንዘቦች ይሄንን ማሰብ አለባቸው። ያ ጊዜ መንግስት ማለት ይሄ ነው። ከመንግስት የበለጠ ታምታም ይለፈም ይለው ማለት ነው። በፊት እንግዲህ የክርክር የምን ነበሩ ክለቦችና ምናልባት እነሱ ከደጀ ተቀዱ ሊሆኑ ይችላሉ ግን የሰጣ ገባ ክርክር ደግሞ ለኛ አዲስም አልነበረም እንደሱ አይነት ነገሮች እንደገና ማሰብ ያስፈልጋል እንጂ ያልዘሩት አይበቅልም ነው ያልዘሩት አይበቅልም ሌላ ዘር ይፈልጋል። ይሄን አሁን ያለውን ነገር እኔ ሌላ አንድ 25 አመት 30 አመት መስጠት አለብ ማለት እውነት ነው ማለት ልጆች ማደግ አለባቸው በሆነ መንገድ ተምረው በተለየ መንገድ ያሰቡ አሃ እንደዚህም ነው የሚሉ እሱ ስለዚህ ትንሽ እርጋታ ይፈልጋል ያልፋል ያለው ነገር ግን እርጋታ ይፈልጋል ቶሎ የሚፈታና በቃ እንዲ ነው ብለን ምናረገው ነገር አይመስልም ትግስት ይፈልጋል እንዴ ምን እንደነቅለው ወይ ምን ተክለው ነገር አይደለም በጭራሽ አይደለም እሱን ሁላችንም ማስተዋል ያለብን ይመስልን ጊዜም ይፈልግ ሂደት ውስጥ ነው ያለነው በጣም
ልክ ነው ዶክተር ዳዊት እንግዲህ ብዙ ቦታ ሄደሃል አይደለ? ቅድም እንደነገርከኝ ቶሮንቶ ሄድከው እንደ ተጋባዥ ፕሮፌሰር ሆነህ ነው ቶሮንቶ ዩኒቨርሲቲ በኋላ ነው መሃል ላይ ያመለጠን ነገር አለ ማለት ነው ዶክተር ዳዊት ጥቁር አንበሳን እኮ በቃ ያው ዝም ብዬ አለፍኩት መሰለኝ ስለዚህ ያው በማስተማር እንደገና ደግሞ በኃላፊነትም ነው የቆየው ጥቁር አንበሳ ውስጥ ይመስለኛል ነገሮች አለ መቸ ሲሉ ነው እንዲዞር የምትለው አዎ እኔ እንትናለሁ 6 ወር ነው ላለው እንትኔ አሁን ኮቪድ መጥቶ ያዘኝ እንጂ 6 ወር ነው የምችለው ምን ሰራበት ሁኔታ ከባድ ነው እነቱን ለማናገር በጣም ያለ ረፍት እና ሌላ ዓለም ሌላ የሚሆን ነገር እንዲምለካ ሊሆን ይችላል የሚል የሚቀሰቅስ ነገር ሳያረጉ በየቀኑ እየሰሩት ለመሄድ በጣም ይቸግራልና ጥቁር አንበሳ እንግዲህ እኔ በጣም ወደዋለሁ ቁርአን መስማት ሲመጀመሪያው እሱን ነው ማስመር ያለብን አንዳንዴ ምሰራውን ነገር ብዙ ሰው አሁን በቃ አንተ ምን ሆነ ነው እንደዚህ አጥጤና ችግር አለው እንደዚህ አለው በዚህ ሰዓት ላይ ምን ታረጋለ እንደዚህ ልኛ ብዙ አውጥቼ አውርጄ ነው ወደ ኃላፊነትም እንትን ያልኩት ገና ሲጀመር ተማሪ ሆኜ እንትን ስለምወድ ከሰው ጋር ኢንጌጅ ማድረግ መሳተፍ ስለምወድ የተማሪ ኃላፊ ነኝ የተማሪዎች ኃላፊ ነኝ የአካዳሚክ ኮሚሽን ሄጋ አካዳሚክ ጉባኤው ሲሰበሰብ 5 ዓመት 6 ዓመት ተወካይ ነኝ እዛ ቁጭ የትልቆቹ ፕሮፌሰሮች በጣም ጠቅሞኛል ስራ እንዴት እንደሚሰራ ሲከራከሩ ይሄ በቃ የኢትዮጵያን ቢሮክራሲ ማወቅ እንትኑን ይሄ አካዳሚክ ደግሞ ቢሮክራሲ ደግሞ የባሰ ነው እሱን መማር 5 ዓመት ቁጭ ያለኝ በየወሩ ማለት ነው እነሱ ሲሰበሰቡና ትልቅ ትምህርት ነው በራሱ የተማርኩት ማለት ነው እንዴት ነው ዩኒቨርሲቲ እንዴት ነው የሚሰራው ህክምና እንዴት ነው የሚሰራው አብረው እንዴት ነው የሚሰሩት የሚለው በኋላ እንደመጣው ጳውሎስ ተመደብኩኝ የጳውሎስን አእምሮ ህክምና እኛ ነበርን ያን የመሰራው ከጥቁር አንበሳ የኛ ዲፓርትመንት ነበረ ከዛ የእሱ ዲፓርትመንት ኃላፊ ነበርኩ ከዛ ጳውሎስ ራሱን እየቻለ ሲመጣ እኛ ሀገራው ብዙ ሰው የማያውቀው ሌላ ችግር አይደለም ግን መፈታት ያለበት ሌላ የጤና ስርዓቱ ላይ ያለ እክል ሁሉም አንድ መሆን ነው የሚፈልገው ማለት ሁሉም አንድ ነገር መሆን ነው የሚፈልገው ለምሳሌ ጥቁር አንበሳ ይሆናል ከዛ ወይ ጳውሎስ ወይ ሌላ ሆስፒታል ብንወስድ ደግሞ እንደሱ መሆን ይፈልጋል እንደዚህ ይሄ ለደሃ ሀገር አይደለም ለሀብታም ሀገር የሚያዋጣ እንትን አይደለም ስለዚህ መገፋፋት አለው ስለዚህ ጳውሎስ ራሱን የቻለ ሲመጣ ተገፍቶ ከወጡት የመጀመሪያ ትምህርት ክፍሎች መካከል አንዱ አእምሮ ህክምና ነበረ ስለዚህ እኛ አሁን የሚያስቀው ፓርት ግን ምንድን ነው እዚህ ጋር ኃላፊው ማን ነው ያን ዶክተር መስፍኔ ነበር የጳውሎስ ስለዚህ የቤት ውስጥ ነው ውጡልኝ ነገር ነው አደርሳችኋል ውጡ አይነት ነገር ነው በክፋት አይደለም ግን ስለዚህ የነበረው ምን ማድረግ ይሻላል ከያዙ እኛ ተማሪዎች አሉን አእምሮ ህክምና ይማሩ ስፔሻሊስት የሚሆኑ አሉን እኛ መስራት አለብን ስለዚህ ጳውሎስ ይያለው ቁራን በሳ በሳምንት 3 ቀን ከሰዓት ከሰዓት እየሄድኩ በቃ በሽተኛ ካለ ዝም ብላችሁ ቀጠሩ ይያልኩኝ የከሰዓት ቦታ በተገኘበት ክሊኒክ መስራት ጀመር ቁራን በሳ ደግነቱ ደግሞ ያኔ ቁራን በሳ ኃላፊው ደግሞ ፕሮፌሰር አታላይ ነበር ስለዚህ ጳውሎስ መስፍን የነበረው ቁራን በሳ አታላይ ነበር ለማሳመን ብዙ አልቸገረንም ከዛ አይ የጳውሎስ ሁኔታ በቃ ሙሉ መውጣት ሲሆን ቁራን በሳ አምሮ ህክምና መጀመር አለበት ብዬ እሱ እንዲጀመር አደረኩ ስለዚህ እሱን በቃ ቁጭ ብለን በስክሪን እየከለልን ህመምተኛ እንደዚህ ዝም ብለን እያናገርን በቁም ሳጥን እየከለልን እንደዚህ ነው የጀመርነው ጥቁር አንበሳ እና እሱን ተመልሼ እሱን እየሰራው እንዳለ ወዲያው የህክምና ትምህርት ቤቱ ተባባሪ ዲን ሆንኩኝ። ፋሚሊ ሜዲሲን የሚባል እሱ በጣም ጥሩ ስቶሪ ነው። እናነሷለን እሱ ከካናዳው ጋር አያይዘናን ሰው እናነሷለን። እሱን እየሰራው ብቻ ሲያዩኝ ይሁን አሶሺየት ዲን ይሁን ተባ አሶሺየት ዲን ነው የህክምና ትምህርት ቤቱ ከዛ ቀጥዬ የኮሌጁ ደግሞ ድህረ ምረቃ የፖስት ግራጁዌት ትምህርት ቤት ዳይሬክተሩ ከዛ በኋላ ነው በተጋባዥ ፕሮፌሰርነት ቶሮንቶ ሄድኩት በስራ ሄድኩበት አጋጣሚ እሱኛው ነውና እንደ ሰባቲካል ነገር ወስደህ መሰለኝ ሰባቲካል ወስጄ ነው ሄድኩትና ቶሮንቶ ዩኒቨርሲቲ እዛ ቪዚት አንድ አመት ቆየ አንድ አመት ከ 3-4 ወር እንደዚህ ቆየሁኝ እዛ ማስተማር ብቻ ነው ማስተማርና ማከም ሁለት ቦታዎች ላይ ነው አንደኛው ላይ አካዳሚክ ቪዚተር የሚል እና ቪዚቲንግ ክሊኒካል ፕሮፌሰር ዩኒቨርሲቲው ነው የዩኒቨርሲቲው ፖስት ነው ይሄኛው ከዛ ግን ሆስፒታሎች ደግሞ ሁለት ኦንታሪዮ ሾርት ሴንተር ፎር ሜንታል ሄልዝ የሚባል አለ ሳይንስስ እንደኛ ማታ ዩኒቨርሲቲ ነው ደግሞ ሆስፒታሎች አሉ እዛ ደግሞ ኮንሰልታንት ሐኪም ሆኜ ሰከንድ ኦፒኒየን ሳራ ነበር ሰከንድ ኦፒኒየን ማለት ሌሎች ሐኪሞች ወይ ሌሎች ሳይካትሪስቶች ኮሚቴ ውስጥ ያዩና ወደዚህ ሴንተር ለሁለተኛ ሐሳብ እነሱ ምን ይመስላቸዋል ብለው ደግሞ ከእንደገና ለህክምና ይልኳቸዋል ስለዚህ አይተን እንደዚህ ነው ብለን ለሌሎች ሐኪሞች መልሰን ሰጣለን ለምተኞቹ እሱና ሌላ ሆስፒታል ደግሞ እንደዚህ ሳይኮቴራፒ የሚባል እኔ ሌላ በኋላ የተማርኩት ትምህርት አለና እሱ ደግሞ ሌላ ሆስፒታል ሰራ ነበር ስለዚህ ህክምናም ሰራ ነበር ማስተምርም ነበር እዛ በነበርኩበት ጊዜ ዩኒቨርሲቲ ኦፍ ዊስኮንሲን ሄድከው ከዛ በኋላ ነው በፊት ነው ዊስኮንሲን ሄድኩት ከዛ በፊት ነው በፊት ነው ከዛ በፊት ነው
እሱም እንደዚሁ በምን አወቅሽ ግን ይሄ ቆጣው እሱም ያቆ ነገር አይደለ ከዛ አፊት ነው ዊስኮንሲን ሄድኩት ዊስኮንሲን ሄድኩት በመክንያት ፋሚሊ ሜዲሲን የሚባል የህክምና አይነት ስፔሻሊቲ አለ ምን ማለት ነው ፋሚሊ ሜዲሲን አዎ ላስረዳ እሺ በጣም መሰረታዊ ህክምና አይነት ነው የኢትዮጵያ ሄልዝ ሲስተም የኛ ጤና ስርዓት የሚሻሻል ከሆነ ያገባኛል ባዮች ሁሉ አተኩረው ሊያዳብሩት የሚገባ ነው ስለዚህ አንድ ሰው ህክምና ይማራል አይደል ስለዚህ ተቀላላ ሐኪም ይሆናል ግን ተቀላላ ሐኪም ስንሆን ቀደም እንዳለው ስልጣናው ብዙ እንደው እዚህም ያደርስ አይደለም በህክምና ከመስጠት አንፃር አሁን ብዙ ህክምና የሚሰጠው ቀደም እንደ ተንጠለጠለ ነው ብያለሁ ህክምናው እንደ ተንጠለጠለ ነው በስፔሻሊቲ ደረጃ ነው ለምሳሌ የልብ ሐኪም የሳምባ ሐኪም እንደዚህ የኩላሊት ሐኪም የተባለ ነው እንደዚህ አይነት ህክምና የለም በምድር ላይም ሊኖር የሚችል ነገር አይደለም ካስሩ እንደዚህ አይነት ስፔሻሊስት ከመያቸው ሰዎች ዘጠኙ በጥሩ ሁኔታ በሰለጠነ ተቀላላ ስፔሻሊስት መጣቀለበ በተቀላላ ሐኪም ሳይሆን በተቀላላ ስፔሻሊስት ነው ፋሚሊ ሜዲሲን የሚባለው ተቀላላ ስፔሻሊስት ማለት ነው ስለዚህ ምንድነው የሚሆነው በስፔሻሊስት ደረጃ ይሆንና ቤተሰብ ውስጥ ያለው ህፃን ልጅም ማየት ይችላል እናትም ማዋለድ ይችላል እንደ አፔንዲሳይትስ አይነት ነገሮች መስራት ይችላል አያትየውንም ማከም ይችላል ግን ለዛ የሚሆን ትሬኒንግ ያስፈልጋል ልካው እኔ አምሮ ሐኪም ለመሆን 3 አመት ነው ትሬኒንግ ይሄኛው 3 አመት ነው ሶስት አመት እንደዚህ ለሆን ይሰለጥናል ስለዚህ ይሄ አብዛኛውን ስፔሻሊስት ጋር የሚሄደውን ሰው ያስቀረውና በቂ ህክምና ጥሩ ህክምና ብዙ መንከራተት የሌለበት ህክምና የሚሰጥ ነው እኔ የዚህ በጣም ዋና ተቃዋሚ ነበርኩኝ ጥቁር አንበሳ ይሄ ይከፈት ሲባል ማለት ነው ሰው የለም አንድም ሰው የለም በዚህ ሰለጥነው በፊት የጤና መኮንኖች የሚባሉት ናቸው እንደዚህ አይነት ትሬኒንግ የነበራቸው ጤና መኮንኖች ይሰሩታል ግን አነስተኛው የነሱም አንደርግራጁዌት አራት አመት ልክ እንደ ጠቅላላ ሐኪም ማለት ነው ስለዚህ በበቂ ሁኔታ ችለው የሚሰሩት አይሆንም አንደኛ ሙሉ ለሁሉም አንድ ሰው አሁን ሌላው አድቫንቴጅ ምንድን ነው አንድ ሰው ኳር ቢኖርበት ከዛ ግን ሌላ ህመም ቢኖርበት ሁለቱንም አንድ ሰው ሊያክሙ ይችላል ማለት ነው ከባድ እስካለው ድረስ ከዛ መቼ ስፔሻሊስት ጋር መሄድ እንዳለበት ይወስንለታል ይሄኛው ሐኪም ለዚህ ሰውየው መንከራተት የለበትም አሁን እኮኛ ሀገር ህክምና በጣም ከባድ ነው ሰዎች እኔ እንደውለው የጉበት ሐኪም ታቃለህ ነው የሚሉኝ ማለት ልክ ነው ቆይ እንደሱ እንደ አይ በቃ እኔ ጉበት ሐኪም ነው የምፈልገው ይላሉና የጉበት ሐኪሙ ጋር ሄዳል ከዛ የጉበት ሐኪሙ ጋር ሄዶ ቆይቶ አይቶት አይ ኩላሊት ነው የኩላሊት ሐኪም ፍለጋ ሄዳል እኛ ጋር የሚሆነው ልንገርሽ ጥቁር አንበሳ የሚሆነው እኛ እንግዲህ ማሰልጠኛ ስለሆነ ብዙ የስፔሻሊቲ ስራ የሚሰራው በሬዚደንቶች ነው በደረ ምረቃ ስፔሻላይዝ በሚያረጉት ነው ስለዚህ ስኳር ክፍል ሄድና አይቶት ስኳሩና መርምሮት አንዱ ሬዚደንት ከሁለት ወር በኋላ ለደም ግፊት ቀጠሮ ይሰጣዋል ለደም ግፊት ከሁለት ወር በኋላ ሲመጣ ህመምተኛው ይሄ ስኳር ክፍል ተራኛ የነበረው ሰውዬ ለውጦ ማለት ነው ተራ ደርሶ ዞሮ እዛው ደም ግፊት ክፍል ይጠብቀዋል በጭራሽ እንዲህ ሊሆን አይገባም ይሄን አብዛኛውን ማከም የሚቻልበት ነውና እንዲያል ስላልገባኝ ያን ያልገባኝም ነበርና ይከፈት ምናምን ሲባል በጣም ቀውም ነበር ማለት በቃ ተቀላላ ሐኪም አለንኛ ተቀላላ ሐኪሞቹን በደም ካሰለጠ እነሱ ይሰሩታል ይሄ አላስፈልጋኝ ነው ከዛ ማን ይስራው ግስራው ደግሞ መሰራት አለበት ተወስሯል መሰራት አለበት ከዛ በቃ ዳዊት የዚህ ሐላፊ ይሁን ተባለና የፋሚሊ ሜዲሲን ፕሮግራም እንዲጀመርና እኔ እንግዲህ ምን ፋሚሊ ፊዚሻንም አይደለሁም ራሴ ተጀምሮ ያ ሁሉም ሰው አስተዋጽኦ ማድረግ ያለበት ነው ሁሉም ሐኪም ያስተምርበታል ተጀምሮ ተማሪዎች ገብተው እነሱ እንዲመረቁና እንትን እንዲሆን ማለት ዲፓርትመንት እንዲቋቋም ማለት ነው ከዛ እንዴት እኔ እኮ ይሄ በጣም መቃወም ነው ከፈረንጆቹ ወዳጆቼ ጋር እኮ ብዙ ጣልቼበታለሁ አይሆንም እናንተ የፈረንጅ እየጫናችሁብኝ ነው ብዬ ሲባል በቃ ተወስኗል ግን ስራውን መስራት ስለምትችል ስራ ተባለ ከዛ እሺ ብዬ ዲፓርትመንት ማቋቋም ነው መምራት ነው በቃ ሰራዋለሁ አልኩና ሰራው ሳየው ለካ እውነት ነው ማለት ለካ በጣም አስፈላጊው ነገር ይሄ ነው የሚለው ነው ስለዚህ ዊስኮንሲን የመጣው ይሄን ፕሮግራም ለመጀመር እርዳታ በእኛ አንድም ኢትዮጵያ የለም ይሄን የሚያቅ እርዳታ ያስፈልጋል ስለዚህ አንድ ከቶሮንቶ እና ከዊስኮንሲን ከሁለቱ ዩኒቨርሲቲዎች ኢንተረስት ኖረ ስለዚህ ዊስኮንሲን መሄድ ነበረብኝ በተወሰነ መልክ ምን እንደሆነ የሚለውን ቶሮንቶ ብዙ ጊዜ ከዛ ስለሚል በየላውም ስራ ብዙም አዲስ አልነበረም የቶሮንቶ የዊስኮንሲኑ ግን አዲስ ነበርና ብዙ ነው እንትን ያደረግነው ተሳካ ነው በጣም ተሳክቶ አሁን ራሱን የቻለ ዲፓርትመንት ነው እኛ ጋር ራሱን የቻለ ፖስት ግራጁዌት ፕሮግራም አለው ግን ትኩረት አላገኘም ማድረግ ያለበት ማለት ነው መንግስት ማድረግ ያለበት የሚመስለኝ ለምሳሌ 50% ያህል ሐኪሞቹ ፋሚሊ ፊዚሻን ማድረግ አለበት በቃ ይሄ ነው ማለት ነው ብዙ ውዝግብ አይፈልግም ካናዳ ብንሄድ እስከ 60% ድረስ ሐኪሞቻቸው ፋሚሊ ፊዚሻንስ ናቸው እነዚህ ጂፒ የሚሏቸው ናቸው እንግሊዞቹ ጂፒ ይሏቸው ይሏቸዋል እነዚህ ፋሚሊ ፊዚሻንስ ነው አሜሪካኖቹና ካናዳዎቹ ፋሚሊ ፊዚሻንስ ነው የሚሉት የአሜሪካኑ ሞዴል ጥሩ ሞዴል አይደለም
ይሄ ስፔሻላይዝድ ሆነ ገንዘብ ላይ ፎከስድ ሆነ ስለሆነ ለደሃ ሀገር አለም ለማንም ለራሳቸውም ይሆን አይደለም እሱ የካናዳው እስከ 60 በመቶ ድረስ ማለት ስለዚህ ምን ይሆናሉ እነዚህ ይዙልሻል ብዙ ሰው ዛ ነው የሚታከመው ስፔሻሊስት ሲፈልግ በሪፈራል ይላል ስፔሻሊስት ለስፔሻሊስቱ ጋር የሚሄደው ሰው ቁጥር አነስተኛ ስለሚሆን ጥሩ ኬር ያገኛል ጥሩ ህክምና ያገኛል እንግሊዞቹም እንደዛ ነው ዩሮፕ አብዛኛው እንደዚህ ነውና ወደዛ ሞዴል መሄድ የግድ ነው የሚያስፈልገን አሁን ብዙ ሐኪሞች ለምሳሌ ስራ እንደ ድሮ ማግኘት አልተቻለም እነዚህ ግን ይሄ አሁን እንትን ነው ብክነት ነው ማለት በእኛ በጣም የሚያስደነግጠኝ እሱ ነው በጣም ከባድ ከመቼው ለዚህ በቃን ነው የሚያሰኘው አዎ አይ በቅተን አይደለም ምንም ማለት የዛሬ 30 አመት ሐኪም አልነበረንም አዎ አሁን ሐኪም ስራ ይፈታል ሐኪም ስራ ይፈታል አዎ ምን ማለት ነው በጣም ትርጉም የሌለው ነገር ነው ምክንያቱም እንግዲህኛ እናቋለ ነው የጤና ስርዓቱን ማን ነው የሚሰራው ምንድን ነው የሚታከመው እንዴት ነው የሚታከመው የሚለው እናቃለን ገና በጣም ብዙ ሐኪም የምትፈልግ ሀገር ናት ኢትዮጵያ እሱ ነው አሁን ሁሌም ግጭቱ የነው የማይገባው ግጭት ገና በጣም ብዙ ሐኪም እንፈልጋለን ጥሩ ማከም ይችሉ ሐኪሞች እንፈልጋለን እነዚህ አሁን ብዙ ወጣት ልጆች ሞራላቸው ወድቆ አሉ እነሱ ምንድን ነው ልናረግ የሚገባው እንዴት ነው ወደ ጤና ስርዓቱ ልናስገባ የሚገባው ቁልፍ ያለው የመጀመሪያ ደረጃ ህክምና ላይ ነው ፕራይመሪ ኬር የምንለው ማለት ነው ከጤና ጣቢያና መጀመሪያ ደረጃ ሆስፒታሎች የምንላቸውን ይዞ ያለው አብዛኛው ሰው መታከም ያለበት በዛ ደረጃ አሁን ካሉት ሐኪሞች ውስጥ 50 በመቶ ፋሚሊ ሜዲሲን ብናስተምር እና እነዚህ ሁሉ ጤና ጣቢያዎች ወደ 4000 ምናምን አካባቢ ጤና ጣቢያ አለ ሁለት ፋሚሊ ሜዲሲን ስፔሻሊስቶች ቢኖራቸው በቃ አለቀ ጤና ማለት እሱ ነው ማለት መከላከል ይሰራሉ ማከም ይሰራሉ ማገናኘት ይሰራሉ እነዚህ ሰዎች ደግሞ ሳይንገላቱ ማለት ካሉበት ቦታ ከቀያቸው እንደዚህ ሳይወጡ በጣም የተሻለ ህክምና እንዲያገኙ ይሆናል እኔ በጣም በርግጠኝነት ይሄ ያስፈልጋል ያልኩት ዊስኮንሲን ሰናተ ዊስኮንሲን ሄድንና እኔ ነኝ ሄድኩና በቃ ብቻ ከራከራቸዋለሁ ፈረንጆች ምንም አልጣመኝ ይሄ ነገር ቢከፈትም ግን እንደው እንዴት ነው እኛ ሀገር የሚሆነው እናሳይ ብለው ጤና ጣቢያ አንድ ጤና ጣቢያ ወሰዱኝ አንዱ ልዩነት ማለት ብቻኛ ልዩነት ያየሁት እኛ ሀገር ካለ ጤና ጣቢያ እዛ ያየሁት ይሄኛው ጤና ጣቢያ ኤክስሬ ማንሳት ይችላል ኤክስሬ አንስቶ በዚህ በሪሞት እንትን ኮኔክሽን በኢንተርኔት ለሆስፒታል ልኮ ማስነበብ ይችላል ንባቡ ይመጣልታል ከዛ ውጭ የቦታዋ እችን ምታ ጥበቱ የኛ ትልቅ ናቸው ጤና ጣቢያዎቹ ጥበቱ የሚሰራውን ስራ ሳይ ትልቅ ስፔሻሊስቶች ማለት ናቸው የሚሰሩት ፋሚሊ ፊዚሺያንስ ሆኖ ማለት እኛ ቁጥሩ አለን አሁን የሐኪሞች ቁጥሩ አለን ይሄን ማድረግ እንችላለን በአንድ ጊዜ የጤና ስርዓቱን ሙሉ በሙሉ የተሻለ ማድረግ ይቻላል ግን እንግዲህ የፖሊሲ የምናምን እንትን ይፈልጋል እንጂ ልጆቹ ስራ ማጣታቸው በፊትም አይገባ አሁን አይገባኝ በጣም ያሳዝናል አንድ ሀገር ደግሞ መቼም ለማህበረሰቡ መስጠት የሚችለው ጤናና ትምህርት ነው ዶክተር ዳዊት አንተ እንግዲህ ኢትዮጵያ ውስጥም ሰርተሃል ፈረንጆችንም አከማሃል ማለት ነው አይደለም እንዴ አክም ያለው ስለዚህ የህክምና የአእምሮ ህክምናና እምነት ህክምናና ባህላዊ መድኃኒት እና ባለሙያዎች ላይ ያለህን ሐሳብ ልጠይቅህ ብዬ ነው ይለያያል እንዴ የፈረንጃ የአእምሮ ህመምና የኛ የአእምሮ ህመም ምናልባት የአእምሮ ደረጃ እውቀት ተወሰነ ደረጃ ልዩነት ሊኖር ይችላል መሰረታዊ ነገሮቹ አንድ አይነት ናቸው የተወሰኑ ልዩነቶች አሉ ከማከም አንፃር ለምሳሌ እኔ ውጭ አገር ሳክም በጣም ይቀለኛል እዚህ ከማከመው ማለት ነው ግን አንድ የሚያስቅ ነገር ልንገርሽ መጀመሪያ ቶሮንቶ ሄጄ ያየሁት ህመምተኛ ወንድ አረሳው የ23 ዓመት ልጅ ነው ወንድ ነው እና የዲፕሬሽን የምንለው አይነት ስሜት ነው ከፋኛ እንደዚህ ነው ከዛ እሺ ሰማሁትና መቼ ነው የጀመረ የናገር 6 ዓመት ይሆናል ኦኬ 6 ዓመት ከሆነ እንግዲህ ሁሉ ጊዜ የምናረገው ነው መቼ ጀመረ 6 ዓመት በአሜሪካ ምን ተፈጠረ ያኔ 6 ዓመት አካባቢ ምንድን ነበር ይቀሰቀሰው ከዛ ውሻይ ሞታብኛል ከዛ ኦኬ ብዬ እሺ ሌላ ምን ገጠመው ያ ትቻለ ይሄን በዚህ ብለው በምንድን ነው የሰውዬ ምን ሆኖ ነው ላለኝና በኋላ ትዛሌ ማለት ያለው በቦታ ትዛሌ ማለት ለሱ ማለት የውሻው መሞት በጣም ትልቅ አሳዘነው ትልቅ ጦት ነው የሆነበትና በዛ ተነስተው ነው እንግዲህ እንዲህ አይነት ማለት ግጭቶች ይኖራሉ እኛ የለመድነውና እንግዲህ ሁሉ ጊዜ አምሮ ህክምና ካኗኗራችን ካስተዳደጋችን ጋር የተያዙ ነገሮች አሉትና ከነሱ ልዩነቶች የሚመጡ ልዩነቶች አሉ ለዛ ነው እዚህ ሲሆን በጣም ያስቸግራል አንደኛ ቋንቋው ነው ቋንቋ ማለት እንግዲህ አምሮክም እኔም አቋምሮክም በእንግሊዘኛ የተማርኩት በእንግሊዘኛ ነው ማቆ ስለዚህ በእንግሊዘኛ ሳክመው በጣም ቀላል ነው በአማርኛ ሰው ነው ምከመው በአማርኛ ሳደርገው ቃል ፈልጎ መገናኘቱ በጣም ከባድ ይሆናል ለምሳሌ አልቅስ ይልሃል ወይ ይልሻል ወይ አዎ
ወይም አልቅሰሽ ታቂያለሽ ወይ? አዎ አልቅሻለሁ። ስለዚህ ለቅሶ አለ ብዬ አልፍ ነው ማለት ነው። ግን ምንድነው መልሼ መጠይቃለሁ? መቼ? እንዴት? አይ መቼ ታቀብር ነበር ሊሆን ይችላል መስ ይሄ እንትን ነው አለ። በጣም እንትን ነው ምንድነው ስሙ ለባህል በጣም የቀረበ ስለሆነ ቋንቋ በጣም በጣም መሰረታዊ ነው። ምክንያቱም ያልተነገረ ነገር ያልተኖረ ነው። ከቋንቋ አንጻር ስናየው ያልተነገረ ካልተናገረው ሰውዬው አልኖረው ማለት ነው። በቃሉ ሊያወጣው ይገባል። ቋንቋው የለንም፣ የአእምሮ ሕክምና ቋንቋ በአማርኛ የለንም። ስለዚህ እሱ ይቸግረናል። ሁለተኛ ህመምን የምንገልጽበት የገላጭ ቃላቶቹ የህመም ገላጭ ቃላቶቹ ለይሄ ለአእምሮ ሕክምናም ሳይሆን ለሌላውም ሕክምና በጣም በጣም አስቸጋሪ ነገር ነው። ስለዚህ አንዳንድ ጊዜ ቀድመን ማለት በተለይ እንግዲህ ልምዳችን የጨመረ ሲመጣ ረጋ ማለት በራስ መተማመናችን ሲጨምር ብዙ ዝም ብሎ መስማትና ቀስ ቀስ እያሉ መጠየቅ ይሆናል። መጀመሪያ አካባቢ ላይ ግን ስለምንቸኩል ቃላቱን ወርውረን የሰው አፍ ውስጥ እንከታቸዋለን። ስለዚህ ከፋሻል፣ ፍላጎት ማጣት አለ፣ እንቅልፍ እንደዚህ ነው እንደዚህ ነው። ስለዚህ ሰው አዎ የለም አዎ የለም ይልና ነው ብለን እንሄዳለን። ግን ብዙ ጊዜ ላይሆን ይችላል። እንደዚህ አይነት ስንሰራው የሚቸግረን ከቋንቋና ከአስተዳደግ ከአመለካከት ልዩነቶች የሚመጣ መሰረታዊ ነገሩ አንድ አይነት ሆኖ ግን ካናራው ይመጣ አንጻራዊነት አለውና አንጻራዊነቱን እንት ማረግ ይፈልጋል። ሁሌ ማስተዋስ ይፈልጋል። ቅድም ያለው ፍልስፍና ምናምን መሰረታዊ የሚሆነው ለዚህ ለዚህ ነው። ሁሉ ነገር አንጻራዊ ነው። ወደዚህ ስንገለብጠው አእምሮ ሕክምናን ወደኛ በመንገለብጥበት ጊዜ ወደ ባህላዊ ሕክምና በመንሄድበት ጊዜ በሕክምና በዘመናዊ ሕክምና መርሁ ማለት የዘመናዊ ሕክምና መርህ ኤቪደንስ ቤዝድ ሜዲሲን ይባላል። መረጃ ላይ የተመረኮዘ ሕክምና። ስለዚህ አጥንተን መረጃውን ይዘን እዛ ላይ የተመረኮዘ ህክምና ነው የምንሰጠው ነው መርሁ ነው። አሁን እኛ እሱ ነው የምንሰራው እንላለን። ግን ሁሉ የሚያከራክረን አንደኛው ነገር የማመረጃ የሚለው። ስለዚህ አሁን ለምሳሌ መድኃኒት አምጥተን እንሰጣለን። እስካሁን ባለኝ እውቀት እስካሁን ድረስ እኛ እዚህ አጥንተን የዚህ መድኃኒት የሚሰራው እንደዚህ ነው፣ እኛ ህመምተኞች ላይ እንትን የሚሆነው እንደዚህ ነው ብለን እኛ ባወጣነው መረጃ ተመርኩዘን የምናክመው ነገር የለም እስከማውቀው ድረስ። እርግጠኛ ብዙን አውቃለሁ። በአእምሮ ህክምናዎች አለ፣ በአጠቃላይ ህክምና ማለት ነው። ስለዚህ የሌላ መረጃ ይዘን ነው የምናክመው። ግን ሰው አካላዊ ፍጡርም ስለሆነ ባዮሎጂያችን ተመሳሳይ ስለሆነ ይሰራል በአብዛኛው። ያ ማለት ግን 3000 ዓመት እና ከዛ በላይ የቆየ ህክምና ባህላዊም በለው ስም እናውጣለት መረጃ የለውም፣ እኛ መረጃውን ስላላገኘ ነው መረጃ የለውም ማለት አይደለም። ስለዚህ ሙሉ ለሙሉ አይ ብለን ልንቶ የምንችል አይደለም። መርሳት የሌለብን ነገር ህመም ከሰው ልጅ ተፈጥሮ ጋር ከጥንት ጀምሮ አብሮ ያለ ነው። ሰዎች ይታመማሉ፣ ከዛ በኋላ ይታከማሉ፣ ከዛ ይድናሉ። ይሄ በዘመናዊም በለው ባህላዊም በለው ይሄ ነው ሂደቱ። ስለዚህ ይሄኛው እኛ ምንድነው ዘመናዊ ህክምና ባልነበረበት ጊዜ ሰዎች ታመው ታክመው ይድኑ ከነበረ ኃላፊነታችን እንዴት ነበር ይድኑ የሚለው ማጥናት ነው የሚሆነው። እሱም ማውጣትና አሁን ካለው ጋር እንዴት አብረው ተቀናጅተው መሄድ ይችላል የሚለው ነው። ሁለቱም እንትን ያ ሁለቱንም አልወድ ማለት ይሄኛውም አያስፈልግም የሚለው ትንሽ ግብታዊነት ይኖረዋል ማለት ያኛውን ባህላዊ ነው ብሎ መተው ደግሞ አለማወቅ ነው የሚሆነውና ሁለቱን ግን አብረው መሄድ የሚችሉባቸው በጣም ብዙ አጋጣሚዎች ስላሉ የምንወርሳቸውን ነገሮች ወርሰን ከዚህኛው ጋር አያይዞ መሄድ ያስፈልጋል። አንድ ጥሩ ምሳሌ የሚሆነው የአእምሮ ሕክምና ነው። በአእምሮ ሕክምና አብዛኛው የምንሰጠው የአእምሮ ሕክምና የሕክምና ውጤቱ የሚመሰረተው በታካሚውና በሐኪም መካከል ያለው ግንኙነት ጠንካራነት ላይ ነው። እሱ የሚመሰረተው ግን አነጋገራችን ያለ መተማመን ይህን የመሳሰለው ሁሉ አስተዋጽኦ አለው። ዶክተር ዮናስ ባህረ ጥበብ የሚባል ወዳጅ አለ፣ አእምሮ ሐኪም ታውቂ ይሆናለች። ከዮናስ ጋር አንድ ጊዜ የጠበል ቦታ ቄሶችን ሰበሰብንና እስኪ ከእነሱ ልምድ እንውሰድና እናወያቸዋት የእኛ ህክምና እንዴት ነው የሚሰራው እንንገራቸው፣ የእነሱም እንዴት ነው የሚሰራው እንንገራቸው ብለን ይህን እናደረግ። ጳውሎሱ ነን ሁለታችን፣ 40 አካባቢ ነው የሚሆኑት። እኛ እንነገርና ግን ሰው ይመጣል፣ ካርድ ያወጣል፣ እንደዚህ ይሆናል፣ ይሄን እናደርጋለን፣ እንጠይቃለን፣ እንደዚህ ይሆናል፣ ይታከማል። የእናንተ ስል አንድ ቄስ ምንም አላሰቡ። ሶስት ነገር ነው እኛም ሰጣቸዋል፣ እምነት፣ ተስፋና ጽናት። እነዚህ ካሏቸው ይድናሉ አሉ። ከዛ ተያየን እኔ እና እሱ። ምክንያቱም እኛ በአእምሮ ሕክምና መጀመሪያ የምናስተምረው ነገር ኢንስቲል ሆፕ ነው የምንለው፣ አለ ተስፋ ስጠው ነው። እና ተያይተን ደነገጥንና የእኛ ብዙ ዓመት ዲግሪ ምናምን የፈጀብን ትምህርት እኮ እንዲህ በቀላል ነው ይህ አሁን እኛ ህመም። ከዛ ጽናት ማለት መከታተል እንዲቋት የበጸበልም ከሆነ ምንም ይሁን ብቻ ሰዎች አምኖበት በዛ ሕክምና እንዲቆዩ ማድረግ ነው። በአእምሮ ሕክምና በጣም የሚቸግረን ነገር አሁኛ ጽናት ነው ማለት ሰው ይመጣና አንድ አይቶ ላይመለስ ይችላል። ከዛ ምንድን ነው እንዴት ነው እነዚህ ሰዎች ሊያመጡ በተከታታይ እነሱ ጋር ማቆየት የቻሉት? ይሄ ለአእምሮ ሕክምና ሳይሆን ለብዙ ነን ኮሚኒካብል ተላላፊ ያልሆኑ በሽታ ስኳር፣ ደም ግፊት፣ ልብ፣ ኩላሊት የምንላቸው ክትትል ለሚፈልጉ ሕክምናዎች ጠቅላላ ብዙ ምንማረዋለ ከዚህ ወጥቶ ወደዚህ ብንወስደው ሰዎች ተከታተሉ። ምክንያቱም ክትትል ላይ ነው። ስኳር ካልተከታተሉ አንድ ሰው ችግር ውስጥ ይገባል።
ከተከታተሉ ደና ይሆናል። እኛ ደግሞ እንዲከታተል ነው የምንፈልገው፣ ግን የለንም እንትኑ ችሎታውን ሰው እንዲከታተል የሚያርግ። እነዚህ ሰዎች ደግሞ አላቸው። ከዚያው እንትን እዚህ እንዴት ብናስገባው እንዴት ሊከታተሉ ይችላል? ይሄ አብሮ በጣም ተያይዘው ሊሄዱ የሚችሉ ዘይቤዎች ናቸውና ሁለቱን አብሮ አስኬድ በጣም ወሳኛ የማህበረሰቡንም ስነልቦና ማወቅም ጭምር ነው አይደለ? በሸገር 102.1 የቅዳሜ ጨዋታ በእንግድነት ለዛሬ ጋበዝ ነው የአእምሮ ሐኪሙን መምህሩንና ደራሲውን ዶክተር ዳዊት ወንድምአገኝን ነው። ከኛ ጋር በጨዋታ ይረፍት ጊዜያችሁን ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። ዳዊት አንተም በተለይ ከደብረ ሊባኖስ ጋራ ሌላም ምክንያት ቢኖር ደብረ ሊባኖስ ተመላለሰበት ምናልባት ወይም ደግሞ ለተክልየም ብቻ ባይሆንም ስለዚህ ሌላም ስራ አለህና እሱን እንድትነግረን ፈልጌ ነው። ምንድነው የምትሰራው እዛ ሄደህ? በተፈጠረው በአጋጣሚ ነው እንግዲህ በራሴ ምክንያት እዛ ሲሄድ እናቴ እዛ ስላሉ ነው የሚሄደው። እዚህ አምሮ ህሙማንን ጎብኙ ምናምን የሚል አነበው እና እስኪ ነገር እንዴት ነው ብቻ ሳልፍ አየኝ አሉ የአምሮ ህመምተኞች ያሉበት ሁኔታ ጥሩ አልነበረም። የሚችሉትን ያረጉ ነው ማለት ወቀሳ አይደለም ይሄ። መነኮሳቱ የሚችሉትን ያረጉ ነው ጋር እንዳይጠፉ ያስሯቸዋል እንደዚህ እንደዚህና ምግብ ይሰጧቸዋል። ግን የትም እንደዛ ብዙዎቹን ሳይ በትንሽ መድኃኒት ደና መሆን የሚችሉ ናቸው፣ ቢያንስ ላይታሰሩ የሚችሉ ናቸውና ከዛ ካሉ አንድ አባት አሉ እዛ ይረዳሉ፣ አረጋውያን ይረዳሉ፣ ወላጅ የላቸው ህጻናት ይረዳሉ። እንደዚህ ትልቅ እንትን አለው። ደብረ ሊባኖስ መግቢያው ላይ ነው ያለው። ባታዊ ከፍ ያለው ይባላሉ ሰውዬው። ከሳቸው ጋር ጥሩ ሰውዬ ናቸው እና እንትናቸውም ጥሩ ነው። ለዘመናዊ ለምንለው እንግዲህ መቀበል እንትን አላቸው ጥሩ ነው። ከሳቸው ጋር ምን ይመስሎታል አባ መድኃኒት ባመጣና ኮሰጣቸው ነው ሰዎች ደና ይሆናሉ? አረ በቃ እንደዛ ከሆነማ ሞክር ይላሉ። እሺ አለና መጣ። ከዛ መድኃኒት ይዤ ዶክተር ይዤ መድኃኒት ይዤ ለዚህኛው ሰውዬ መዘገብና እንደዚህ ይሄ መድኃኒት አንድ ስጡ፣ ለዚህ ሁለት ስጡ፣ እንደዚህ ስጡ። መነኩሴት ነበሩ፣ ሴት ወጣት 12 ያክል ጨርሰው ምናምን መነኩስ። እሳቸው ናቸው የሚንከባከቧቸው ምን የሚሉትና እሳቸው ተምረዋል፣ 12 ያክል ጨርሰዋል፣ አስረዷቸው። ከዛ ሲሄድ እኔ ብቻ 15 ቀን ምንም ሲሄድ ከዛ የተቀነሶ ምናምን ጨምሮ አየዋለሁ እንዳ ምንድን መስል ይሄኛው በጣም ስላስተኛው ቀነስኩት፣ ይሄኛው ጨምረበለው። ይሄ ያለን እንደ የሚፈለገው ታዲያ ክትትል ነው በቃ ማለት በሚል በቃ ጥሩ ነው ማሆይ እንደዚህ ማድረግ ይችላሉ ብለ መድኃኒት እንወስድላቸዋለን። እሳቸው መድኃኒት ይሰጣሉ እና እንደዛ እያደረግን ብዙ ሰዎች ይረዳል። ይሄ እንግዲህ አንድ ምሳሌ ነው። ብዙ ይህን ማድረግ ይቻላል። ከዛ አንድ ውድድር ወጣ፣ የግራንድ ቻሌንጅስ የሚባል እንደዚህ የምርምር ውጤቶችና ሀሳቦችን የሚደግፍ እንትን ለሀያ በዓለም ላይ ላሉ ለሀያ ሰዎች ሀሳባቸውን በምርምር ማጠንከር ከፈለጉ እንደግፋለን የሚል እንትን ወጣና ተወዳደርኩ። ለሱ ወደ 400 ሰው አካባቢ የተወዳደረው እና ዘ ኦክስን ኦፍ ዘላንድ የሀገሩን ሰርዶ በሀገሩ በሬ የሚል እሱን እንደዛ አይነት ሀሳብ እንትኑ አርስቱ እሱ ነው። የሀገሩ በሬ የሚል አርስ ነው በአማርኛ። እሱ ትንሽ የፕሮፖዛል እሱ ጻፍልኩኝና ይሄ ለብዙ አመታት የአእምሮ ህመም ያላቸው ሰዎች አሁንም ድረስ እስከ 85-90% የአእምሮ ህመምተኛ የሆኑ ሰዎች አሁን ማለት እኔ እንደ እኔ አይነት ሐኪም ጋር ከመምጣታቸው በፊት ባህላዊ ሕክምና ይሄዳሉ፣ ጸበል ይሄዳሉ፣ አዋቂ ቤት ይሄዳሉ፣ እንደዚህ ያደርጋሉ እና ዞሮ የአእምሮ ሕክምና ይሄ የጀርባ አጥንቱ ተሸክሞ ያለው ባህላዊ ሕክምና ነው። ስለዚህ ዝም ብለን ችላ ልንለው የምንችል አይደለም፣ በሁለት ምክንያት ማለት ነው። አንድ አይኑር ብንል አሁን ይህን የሚሸከም ዘመናዊ የአእምሮ ህክምና አቅም የለም፣ ሊኖርም አይችልም። አንድ ሁለተኛ በዘመናዊ ህክምና የምናውቃቸው በትክክል በጥናት የምናውቃቸው ነገሮች አሉ። ለምሳሌ አንድ ሰው ከበድ ያለ የአእምሮ ህመም ካለው ያ ከበድ ያለ የአእምሮ ህመሙ ከጀመረ በአጭር ጊዜ ውስጥ ወደ ህክምና ከመጣ የህመሙ የመሻልና ውጤትና ደና የመሆን የሰውየውም እድል ከፍ ያለ ነው። ያን አጭር ጊዜ የምንለው ብዙዎቹ ጥናቶች ለምሳሌ ከታመመ እስከ 4 ወር ባለው ጊዜ ውስጥ ከመጣ በቆየ ቁጥር ደግሞ የመዳን እንትሉ ይቀንሳል። ስለዚህ እኔ ጋር ለመምጣት ከቤት በምክር ዘመድም ከረው ተብሎ ቆይቶ ከዛ አንድ ቦታ ሄዶ ከዛ ምናምን ብሎ ሲመጣ በጣም ቆይቶ ነው የመጣው። ስለዚህ የመዳን እድሉም እየቀነሰ ይመጣል ማለት ነው። አንድ
ሁለተኛ ረጅም ጊዜ ሲቆይ አምሮ ህመም የሚረጩት አንጎላችን ሲመረጩት ኬሚካሎች መርዛማነት ስለሚኖራቸው ለአንጎላችን በዘላቂነት የሚጎዳት ድሉንም ይጨምራዋል። ሰው ግን ባህላዊ ህክምና ጋር ምሄድ ከሆነ እኛ ቀርበን ባህላዊ ህክምና ከሄድን ቶሎ እናገኘዋለን ማለት ነው። በሄደበት ጊዜ እናገኛለን ማለት ነው። ስለዚህ ውጤቱ እንትን ነው የተሻለ ሊሆን ይችላል። ስለዚህ በዚህ እሱን ገንዘብ አገኛ እሱን አሽር 20 ከ400ዎቹ ከ20ዎቹ አንዱን ከባለምና እሱን ገንዘብ ይዘን ደግሞ እዚህ ወደ ቦሌ ሚካኤል ጀርባ እንደዚሁ ደግሞ ብዙ አምሮ ህመም ያላቸው ሰዎች ነበሩ። እነሱንም እንዲሁ ለማከም ትንሽ ሙከራ አድርገን ነበር። ከዛ ሌሎችን በዲፓርትመንት አው በእኛ አምሮ ህክምና ትምህርት ክፍል በደም ሁሌ የሚደገፍ እዚህ ኢጦጦ ማርያም የሽንቁር ሚካኤል ለዛ ከዛ ደግሞ ያሉትን አሁን የኛ ሬዚደንቶች ይሄዱ በየሳምንቱ በየ15 ቀኑ ያክማሉና ይሄን ማረግ ግዴታ ነው አት አምሮ ህመም መልክ ያለው ውጤታማ እንዲሆን ከፈለገን ከሆስፒታል መውጣት አለብን ብዬ ነው ማሰበው። ከሆስፒታል ወጥተን ሰዎች ያሉበት ቦታ ላይ ሄዶ ማከም ያስፈልጋልና ከባህላዊ ህክምና ውጪ መፍትሄ የለው። እሱም ያገለለ መፍትሄ ልናመጣ አንችልም። ጥናት ተደርጎበት ያውቃል? አሁን ለምሳሌ ይሄ በየአመቱ አዶ ከብሬ እንደ ዛር እንደዚህ የመሳሰሉት ላይ አንዳንድ ጊዜ በደርግ የአብዮታዊ ዘመን አንዳንዶቹ ነገሮች በኃይል ማስወገድ ነገር ነበር። እነኚህ ነገሮች ከአምሮ ጤና ጋር ግንኙነት አላቸው ነው ወይንስ የባህል የእምነት? አዎ በሁለት መልክ ነው የተጠኑት። አንዳንዶች የባህል የሃይማኖት ይዘት ስላላቸው የአምሮ ህመም ናቸው ብለን አንወስዳቸው። እንደዛ አይነቱ አለ ለምሳሌ የአምሮ ህመም ነው አንልም። የተጠኑ ጥናቶች አሉ። ቀደም ሲል ዶክተር ፍቅረ ወርቅነህ ማለት የመጀመሪያው ኢትዮጵያዊ የአምሮ ሐኪም ናቸው። ዊስኮንሲን ወሳቸውም ትሬንድ የሆኑት የመጀመሪያዎች ከነ ፕሮፌሰር አስራት ጋር ምናምን እንግዲህ በዛ እድሜ ያሉ አሁንም አሉ። በደርግ ጊዜ ፈላሻ ምና እንደዚህ ተብሎ ከዚህ ከጎንደር እንደዚህ አካባቢ ብዙ ሰው ወደ እስራኤል እንግዲህ ተወሰደ እናውቃለን። እና እዛ የሄዱ ሰዎች በጣም ያልተለመደ እንትን ያሳዩ ጀመር ባህሪ። እና ፈረንጆቹ እስራኤሎቹ ሲያዩ ምንም የሚያውቁት እነሱኛ ስኪዞፍሬኒያ ምናምን እንደዚህ እንደምንለው አይነት አልገጥም አላቸው። ስለዚህ ይሄ እንደውም የአገሩ በሬ የሚለው ነገር ከዶክተር ፍቅረ ጥናት የተነሳ ነው በተወሰነ። ስለዚህ አይ ይሄ ነገር እስኪ የአገሩ ሰዎች ይምጡና ያጥኑ ተብሎ ምንድን የሆነው ለካ ዛር ነው ማለት በየአመቱ በተወሰነ ጊዜ ወይ በጥምቀት ሊሆን ይችላል ወይ በአዲሱ አመት። ስለዚህ ሄዶ እንደ ዶክተር ፍቅረ ሄደው አብረው አጠኑ ከእስራኤሎቹ ጋር እዛም እዚህም ደግሞ የሄዱበት አካባቢ ሄደው ምንድን ነው የሚለውን ጥናቶች አጥንተው ኦፍኮርስ ማለት ስላወቁት እነሱ ይሄ ነው ተባለ። ስለዚህ መድኃኒት መዋጥ ምናምን ሳይሆን ርምጦ ነው ምን ነው ዋቴቨር እንደሆነ ነገር ይገባሉ ነው አይደለ? ምስም ዋቴቨር እሱ ይደረጋል ያ ደና ይሆናሉ። ስለዚህ ሐኪም ቤት ሄደው ብዙ ዝግብ እዛ እስራኤል ውስጥ አይፈጠርም የሚለውና እዚህ በተወሰነ የተጠኑ ጥናቶች አሉ። ከዛ ግን አልቀጠሉም እነዚህ ጥናቶች። እሱን ነው ቅድም ያልኩት ይሄ የመንጠልጠል ነገር ስላለን ቶሎ ብለን መዘርዘሩ ላይ ነው የምንሄደውና ለምሳሌ ምን ያህል ሰው ስኪዞፍሬኒያ ያለው የሚል ብታይ በጣም ብዙ እኛ በእኛ እንኳን በእኛ ዲፓርትመንት እንኳን ከአፍሪካ አሁን ሶስተኛ ነን በሜንታል ሪሰርች ማለት በአእምሮ ጤና ምርምር ከአፍሪካ ሶስተኛ ምናልባት ሁለተኛ ልንሆን እንችላለን ከሳውዝ አፍሪካና ከናይጄሪያ ቀጥለን ማለት ነው። በጣም ብዙ ጥናት ነው ከእኛ ዲፓርትመንት የሚወጣው። የአዲስ አበባ ዩኒቨርሲቲን የጥናት ውጤቶች ብነት ከላይ የምታዩ ሳይካትሪ ነው በአብዛኛው በየአመቱ በጣም ብዙ ጥናቶች ይወጣሉ። እንግዲህ ይህን እያፈርኩም ነው ምለው ማለት ከዛ ግን እሺ ከዚህ ስትኝ መዘርዘር ላይ ያተኩራል ጥናቶቻችን። እና በቃ እንዲህ ነው ይሄን ያህል ቁጥር አለው ይሄን ያህል ሰው እንደዚህ ይሆናል ይሄኛው ሰው እንደዚህ ይሆናል ነው እንጂ እሺ ምለዋል። እነዚህ ጥናቶች በእንትን ነው እንትን ስላልሆኑ ነው ያው መነሻ ሊሆኑ ይችላሉ። እነዛኞቹ ጥናቶች ዓለም የሚፈልጋቸው ስላልሆኑ የግድ እዚህ እንዲጠኑ የሚያስገድድ ማዕቀፍ መፍጠር ይፈልጋል። ለምሳሌ መንግስት ለምርምር ብዙ ገንዘብ ይመድባል ለዩኒቨርሲቲዎቹ። ከዚህ ውስጥ በግድ በቃ የባህላዊ ህክምናን እንደዚህ መሳሰሉ ነገሮች አጥኑ ለእሱ ነው ይሄ ገንዘብ ተመደበው የሚል አቅጣጫ መቀመጥ አለበት። አለበለዚያ ብዙ የእኛ ምርምር ገንዘብ ይመጣው ከፈረንጆች። ፈረንጆች ደግሞ ቢወዱንም ምድናጠና የሚፈልጉት ነገር ለእነሱ የሚጠቅማቸው እውነት ነው። በአብዛኛው ልንወቅሳቸው አንችልም ገንዘባቸው ነው። እና እኛም ደግሞ ስናጠና በዛው የመጠለፍ እድላችን እየሰፋ ስለሚሄድ እንደዚህ መሬት ላይ ያወረደ ነገር ማድረጋቸው ይሄ ጅምሮ አሁን በጣም ጥሩ ነበረ። ግን እሱም ቢሆን እንኳ መነሻው እስራኤሎች ናቸው ነው። ሁል ጊዜ የምርምር መነሻዎች እንትኑ ማለት ያው ገንዘቡን ተከትሎ ነው እውቀት የሚሄደው። እና አንዳንድ ገንዘብ የሌለበት እውቀት እንደዚህ እያል አገር በቀል ምናምን የሚባሉ ወቀቶች ስራዬ ብለን ገንዘብ ካላወጣንባቸው ስለወደድናቸው ብቻ አሉ ስላልን ብቻ እና ጥቅም ላይ አይውሉም። እና እሱ ችግር አለ።
አርማጮቻችን ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ዶክተር ዳዊት ወንድምአገኝ ናቸው። ከዶክተር ዳዊት ወንድምአገኝ ጋር የተደረገው ጨዋታ ለዛሬ ተዘጋጀው እዚህ ላይ ደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ አሁን ስለ ምርጫ ይወራል የተወሰነ ሚዲያም በመንም እንደዚህ ስለዚህ ሲወራ እንሰማ ከምርጫ በኋላ ምን ሊሆን ይችላል ስለሚለው ነገር ምክንያቱም መከላከል የሚቻል ነገር ነው የሚያሳዝነው ለዛ ነው መከላከል ይቻላል ማለት ከምርጫ በኋላ ጉዳት እንዳይደርስ አሁን መከላከል ይቻላል የሚያስፈልገን ነገር ኃላፊነት የተሰማው ማስተማር ነው የሚያስፈልገን ለምሳሌ የኃላፊነት የምርጫ ቦርድ ከሆነ ምርጫ ቦርድ ልክ ብዙ ስራ ይበዛባቸዋል ይገባኛል ግን የምርጫ ጣቢያ እንደሚያደራጁት እንደዚህ እንደሚያረጉት ግን ከምርጫ በኋላ ሊፈጠሩ ወይ ክርክሮች እንደሚያደራጁት ከምርጫ በኋላ ሊፈጠሩ የሚችሉ ሁኔታዎችን በመዘርዘር ቀድመን ምን መከላከል እንችላለን ለምሳሌ ግን ውጤት ነው አለሚያጣላው ሰው እኔም ምርጫ መርጣለሁ እኔም መርጣው መምረጥ ኃላፊነቴ ስለሆነ ነው እኔ የምፈልገው ስለሚሆን አይደለም እኔ የምፈልገው ነገር ሊሆንም ይችላል ላይሆንም ይችላል አንድ እሱ ነው ሁለተኛ ሁሉም ወጣት ልጆች ሁሉም ሰው ቢመከር ቢሰማ የሚረዳው ነገር ሰው አዋቂ ነው በተፈጥሮ አሁንኛ ሀገራችን እናቃለን በሀገራችን ይሆን ያለው ነገር እናቃለን ሊሆን የሚችለው ነገር መገመት በሰው አቅምና አዋቂነት የሚቻል ነው ሰዎች ይሄን እንዲያስቡ መርዳት ይቻላል እንዲህ ሊሆን ይችላል ለምሳሌ የእንግዲህ ዞሮ ዞሮ የድምጽ መጭበርበር ነው አይደል የድምጽ መጭበርበር ሊኖር ይችላል ላይኖር ይችላል ምናቀው ነገር የለም ከኖረ እንዴት ነው ምንመልሰው እንዴት ነው ምንጠይቀው የሚለውን የፓርቲዎቹ ማላፊነት ነው የምርጫ ቦርድ ማላፊነት የመንግስት ማላፊነት ቀድሞ ለነዚህ ነገሮች በማስተማር ሰውን ማዘጋጀት ይፈልጋል በማዘጋጀት መንገድ ላይ ወጥቶ የሚሞትን ሰው ቁጥር መቀነስም እንዳይሆንም ማድረግ የማይቻል ነገር አለ በጣም እኔ በጣም አብዝቼ ነው በዚህ ነው ይህንንና ሌሎች ቀሪ ጨዋታቸውን ታደምጣላችሁ አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው ሸገር 102.1 የእናንተው ሬዲዮ